ቤት ያለ አንድ ነገር ግን ወጥቶ በሚዲያ መታየት የሚችል ሰው ይሄን ኃይል ይሄንን መንግስት ወይም በዚህ ሰው ይመራው መንግስት ነው ለውጥ አታመጣም ወይ የሚል ጥያቄ የሚነሳ ከዚያ በኋላ ከጓደኞቻችን ጋር የነበረው ምክክር በተለይ ከምክትል ጠቅላይ ሚኒስትሩ ጋር ህዝቡ ይሄን ይፈልጋል እኛ ያለንበት ሁኔታ ይሄን ይመስላል ሐሳቦች ማሰብ መጻፍ እንችላለን ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ወይም ካቢኔ ለሚባለው ብናወያይ ሐሳባችንን የሚያሳካ ሳይሆን የሚያደናቅ ፋይል ነው እንዴት አድርገን ነው ህዝቡም ይጠብቀውን ለውጥ ልናመጣም እንችለው የሚል ጥያቄዎች አንስተን ተነጋግረን ሳንዱች አፕሮች እንከተል ይሄን ስራ አስፈጻሚ ምናምኑን ለጊዜው እንተውና ከላይ ሐሳብን ላይ ከታች ህዝባችን እንዲገነዘብ እናድርግ መሐል ላይ ያለውን አመራር በዚህ ይያፈን ትንሽ ለውጥ ወደ ኋላ እንዳይመለስ ህዝቡ ያለውን ሁኔታ እንዲገነዘብ የህዝቡንም ብሶት ማድመጥ ምንችልበት መንገድ እንፍጠር ብለን ተስማማን ይሄ በጣም ፈጣን ነገር ነው ነግራችሁ በየቀኑም ይደረግ ነገር በዚሁ አግባብ ህዝባችን ጋር እንገናኝ ህዝቡን እናድመጥ ለህዝብ ማሳባችን እንሽጥ ህዝቡ ወታደራችን ይሁን ጠባቂያችን ይሁን ህዝቡ ለውጥ እንዳይቀለበስ የሚቆም ይሁን እኛ ደግሞ በደፍረት ወደ ህዝብ እየወጣን ሐሳቦቻችንን ለህዝብ እናካፍላል ይሄን ብለን የመጀመሪያው ጉዞ ወደ ሶማሌ ክልል ነው የወሰነው ወደ ሶማሌ ክልል የወሰነበት ምክንያት አሁን ያያችሁት አደጋ መጀመሪያ የተዘጋጀው ሶማሌ ክልል ነበር የሰለጠነ ከ30 ሺህ በላይ የታጠቀ ልዩ ኃይል ተደራጅቶ ከላይስ ከታች ተቀናይቶ ኢትዮጵያን የማፈራረስ ህልሙ የመጀመሪያው ታርጌት በዚያ ክልል ነው የሚሰራው ከዚያ በተጨማሪ ከለውጡ በፊት አንድ ሁለት ወር ውስጥ በጣም መፈናቀል ግድያ የነበረበት ሁኔታ ስለነበረ ያንን ማከም ያስፈልጋል ብለን ሶማሌ ክልል ለመሄድ ስንነሳ የደህንነት ሹሙ መሄድ አትችልም አለኝ ሶማሌ ክልል መሄድ አትችልም አለኝ ለምን የሚል ጥያቄ ሳነሳ አልሸባብ ሊገልስ ለሆነ ሶማሌ ክልል አትሄድም መሄድ አትችልም ተባለ